ውጭ ያሉ ኢትዮጵያኖች በማይረባ ትርክት እንባዝናለን። አንደኛ አናነብም፣ ብናነብም ፈረንጆች ወይ ነጮች የሰጡንን ትርጉም ነው። ይሄ ደግሞ ትልቅ ስህተት ነው። ምክንያቱም እኔ ለምሳሌ ስለ ኢትዮጵያ ማቀው አብዛኛው በነጮች የተጻፈ ነው፣ ግምገማውም ሆነ ሌላውም ነገሮች ማለት ነው። ስለዚህ በተለይ ለእኛ ልጆች እንግዲህ የደረሱ አሉ፣ በአሜሪካም በሌላ አገር ብዙ ቦታ ላይ ደረሱ አሉ። እንዴት አድርገን ነው ይህንን ትርክት የምናስተምራቸው? እራሳችን ሳናቅ ማለቴ ነው። ጽሁፎቻችንን ብናይ የኢትዮጵያ አብዛኛዎቹ የግዕዝ መጽሐፍት የተተረጎሙት ከአረበኛ ነው። በዚህ ምክንያት የአረበኛ ተጽዕኖ አለባቸው። በእስልምና ስለ አንድ ቅዱስ ስለሆነ ሰው ከተናገርክ በኋላ ሰላም በሱ ላይ ይሁንና ትላለህ። በግዕዝ የኛ መጽሐፎቻችን ብናይ ስለ አንድ ቅዱስ ሰው ስንናገር ሰላም በሱ ላይ ይሁንና እንላለን። ይሄ የአረበኛ ተጽዕኖ ነው። ስለዚህ ውስጣችን እንዲህ አይነቱን ነገር ስለማንናገር ትርክቱ የሚመጣው እሱ ነው። ስለዚህ አሁንም በተለይ በውጩ ያለው ህዝብ ቢችል ቢያንስ ልጆቹን የኢትዮጵያን መዛግብት የኢትዮጵያን እውቀት እንዲማሩ የመማር እድሉ ስላለ እሱን ገብቶ የማየት እድል ቢኖር ይሄ አሁን ብዙ የምንጨቃጨቅበት ነገር ከአዳራሽ አይብስም፣ ለጦርነት አይጋብዝም። ከምንቸገርባቸው ጉዳዮች አንዱ የምናቀውን እውነት ብንናገር የሚጠላን ይበዛል፣ ባንናገር ደግሞ የሚቀር ነገር አለ። በዚህ ሁለት መካከል እንቸገራለን። ካለ ኃላፊነት መንግስታዊ ከወሰድከው መንግስታዊ ኃላፊነት አንጻር በተለይ መጽሐፍን ዝም ብዬ በወፍ በረር ስቃኘው ያነሳቸው ርዕሰ ጉዳዮች በተለይ የተቻቸው ድርጅቶች በጣም ጠንከር ባሉ ቃላት የተናገርካቸው ድርጅቶች አሁን ኦፐሬት የሚያደርጉ ናቸው። አንዳንዶቹም ክልል የሚመሩ ኃይሎች ናቸው። ቤተ መንግስት ሲመጡ ደግሞ አንተን ነው የሚያገኙህ። ይህን የጻፍከውን ነው የምታማክረው። እንዴት ነው የምታስታርቀው ይሄንን ነገር? እንዲህ በአደባባይ ጽፈ እንደገና ሲመጡ ልታማክር ልትዳኝ ነውና አትቸገርበትም ወይ? እውነትን ብናገር የዚህ ዓለም ሰዎች ይጠሉኛል፣ ውሸትን ብናገር የሰማዩ ፈጣሪ ይኮንነኛል፣ ከሁሉም ዝምታ ይሻለኛል ብሎ ዝም አለ ይባላል። እና እኔ እንደዛ አልልም። እውነቱን ተነጋግረን ዛሬ ሰው ላይሰማ ይችላል፣ ነገ ግን ይሰማል። አንድ ቀን የሆነ የሚሰማ ትውልድ ይፈጠራል። አሁን ላለው ለአጠቃላይ ለገበያው የሚሆን ነገር መስራት ይቻላል፣ ገበያው ምን ይፈልጋል ብሎ። እውቀት ግን ለገበያ የሚሆን አይደለም። እውቀትና እውነት መኖር አለባቸው ሚዛን ይዘው እና እዚህም ውስጥ እኔ ባለፉት 5 ዓመታት የማቃት ኢትዮጵያና ካለፉት 5 ዓመታት በፊት የማቃት ኢትዮጵያ ትለያያለች። እዚህ ሀገር ጨዋ አይን አፋር ነው። ብዙ ከዩኒቨርሲቲ አካባቢ ከመጡ ምሁራን ጋር አሁን ለምን በዚህ ጉዳይ ግን እናንተ የምታውቁትና ኧረ እንዴ እንኖርበት ይላሉ። የተለያዩ አካላት ይሄ መረጃ ካላሽልም ኧረ በሰላም እንኖርበት እኛ ምን እዚህ ውስጥ ምን ከተተን ይላሉ። እሺ ማን ይግባ? እናንተ ካልተከተታችሁ ማን ይግባ? እናንተ የሸሻችሁትን ሀገር እሺ ምን ይሁን? ማን ነው ያለው? እና ይሄንን በድፍረት መስራት መቻል አለብን ብዬ ስለማምን ነው። በዚህ መጽሐፍ ላይ የኢትዮጵያን ህመሟን አግኝተህላታል ወይ? አማራ ክልል ያለው ሲምተም ነው፣ ኦሮሚያ ክልል ያለው ሲምተም ነው፣ ይሄኛው ሲምተም ነው። እነዚህ የህመሟ ምልክቶች ናቸው። በትክክል ግን በሽታዋ ይሄ ነው ብለህ እዚህ መጽሐፍ ላይ አግኝተህልናል ወይ? የኢትዮጵያ መሰረታዊ ችግሮቻችን አለመነጋገር ነው። ከበፊት ጀምሮ የመነጋገር ችግር አለ። የአሜሪካ መስራች አባቶች የሚባሉት እኮ አሜሪካን ሲመሰርቱ በር ዘግተው ለስንት ጊዜ የተነጋገሩበት ቤት ዛሬም ይታያል። ተጨቃጭቀዋል። ያን ህገ መንግስት ለማምጣት እኮ ተነጋግረዋል። ለምንድን ነው የማንነጋገሩ? ብንነጋገር ብዙ ነገሮቻችን በጣም ቀላል ናቸው፣ በጣም ቀላል ናቸው። የእኛ ትልቁ ችግር አለመነጋገር ነው።